ይህን መጽሐፍ ሳየው አይኑ አስፈራ። እንዴ በመነጽርም አየ አይኑ አስፈራኝ። በቃ አነሳውና ጌታ ወይ ይሄ አይን ዝም ብሎ አላስፈራኝ፣ እዚህ አይን ውስጥ አይን አለና ስለዚህ አይኔን እንደነበረ መልሰው። አመሰግናለሁኝ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሕዝቦች ታምራላችሁ። እኔ ስሜ ትዝታ ከበደ ይባላል። የመጣሁት ከቀለጠው መንደር ነው። የቀለጠው መንደር ስል መቼም የማያውቅ ይኖራል ብዬ ስለማላስብ ነው። ሁለት ምስክሮች አሉኝ። ይህ ምስክርነት ሁለተኛው እንዲቀጥል እግዚአብሔር ጊዜ ሰጥቶኝ በሰጠኝ ጊዜ ላይ የተሰራልኝን መላክል በፊታችሁና በእግዚአብሔር ፊቶኝ መሰክራለሁ። የመጀመሪያው ወደ ሚያዝያ 28 እና 29 ላይ የሆነውን ነገር ነግራችኋለሁ። ከዛ በፊት ይህንን ቸርች አላውቀውም። የካቲት ሁለት ሳምንት ውስጥ ምናልባት በቲቪ ቻናል አይቼ ነው እና ወደዚህ የመጣሁት። መጥቼ እግዚአብሔር የሚለኝን ሰምቼ ነው የሄድኩት እና አንድ ሳምንት መካከል ላይ ሚስ አድርጌ ያለሁኝ ሚያዝያ 28 እና 29 ቅዳሜ ቀን ነበር አንዱና የሚሄድበት ጠፋኝ። ቻናል እየፈለግኩ እያለሁ አንድ ቸርች የሆነ ማስታወቂያ ሲነገር ሰምቼ ሄድኩኝ። ሲሄድ በሰላም ነው የሄድኩት። ህመም አላቅም። የእግዚአብሔር ቸርነት በሶልኝ እንጂ እኔ ማንም ስለሆንኩ አይደለም። እዛ ቸርች ሄድኩኝ። አምልኬ ስወጣ ሁሉም ሲወጣ ማለት ነው፣ በሰላም የሄድኩትን እግሬ አልራመድም አለ። ወደፊትም ወደኋላም የሆነ ብረት መካከል ላይ የገባልኝ ሰው አይነት ራሴን አድጌ እስከምገምት ድረስ ከቸርቹ ወጥቼ ወደ ቤቴ ታክሲ ለመያዝ ምናልባት የ10 15 ደቂቃ መንገድ ነው፣ አንድ ሰዓት ነው የፈጀብኝ። እያለቀስኩም እየተነሳውም እየተቀመጥኩም እንደምንም ታክሲ አግኝቼ ወደ ቤቴ ሄድኩና ተናደርኩ። ለምን ታመምኩ? ወደ ቤት ሄጄ አንተን ነው የፈለግኩት፣ ሌላ ፈልጌ ሰው ፈልጌ አልሄድኩም ብዬ በቃ በጣም ነደረኝና ነገም እዛ መሄድ አለብኝ ብዬ ወሰንኩ። በማግስቱ ተነስቼ ከትናንትናው የተሻለ ነገር የለኝም። ሲሄድ ጠዋት ገባው ቁጭ አልኩኝ። ሰውም አልመጣም። የመጀመሪያ ሰው ሆንኩ መስሎኝ ነበር። አንድ አምስት ሰዎች ቀድመውኛል እና ጌታዊ ለምንድን ነው እግሬ ታሙ እኮ አያውቅም፣ እኔ ህመም አላውቅም፣ ምናልባት የተለያዩ ነገሮች ሊኖሩ ይችላሉና ብዬ አዝኜ ቁጭ አልኩኝ። ፕሮግራም ተጀምሮ እስከሚያልቅ ድረስ ተቀመጥኩ። ስገባ ያዩኝ ሰዎች አሉ። መጨረሻ ላይ አብረን አምልከን ስንወጣ ያ እግር እንደዛው እንደምንም ብዬ ከሰዎች ጋር እያወራው ወደ ቤት ሄድኩኝ። ሌሊቱን በቃ ታመምኩ፣ በቃ ልበለው ታመምኩና እዛ ያለሁበት መንደር ላይ ህመሜን ማንም እንዲያውቅ አልፈልግም። የእግዚአብሔር ስም በቃ እኔ እንዴት እንደምነግራችሁ አላውቅም። በቃ እልህ አለብኝ። የሆነ ሰዎች እንደው ዝቅ አድርጎ በሚያዩት ደረጃ ሳይ ሲናገሩ ሰማም ራሱ በጣም እናደዳለሁና ጌታ ሆይ አልኩኝ። እኔ አሁን እዚህ ጋር ምን ሆነሽ ነው እንዲሉኝ አልፈልግም። ለምን እንደዚህ እንዲሉኝ አልፈልግም። የምሰራው ስራ አለኝ በር ላይ እና በትዕግስት ቀየን አውጥቼ ያንን ስራ ለአምስት ቀን ያንን ስራ እዛ ጋር እየሰራው ይሄ ቸርች ጠፋብኝ። ይሄ የሚሆነው ግንቦት ገብቶ ወደ አራተኛው ቀን የት ነበረ ይሄ ቸርች ብዬ እንደገና ቻናል ስፈልግ ትዝ አለኝ። ወደ ቻናሉ ምሳሌ አስታወስኩ ማለት ነው። ነገ መሄድ አለብኝ። ሐሙስ ቀን ነው የሚሆነው። ነገ መሄድ አለብኝ ብዬ ወደዚህ ቸርች መጣሁ። ሰውም አልቀደመኝም። ትንሹ አዳራሽ ላይ መሰባሰብ ስለነበረ እዛ ጋር ቆየን። ከዛ ሰዎች ጥሪ ሲደረግላቸው የታመማችሁ ሰዎች ወረቀት ይዛችሁ ትገባላችሁ ተባልንና እኔም ህመሜን ተናገርኩ። የህመሜ ነገር ሆስፒታል አያውቀውም። ታምሜን ከአሁን በፊት የሆነ ምልክት ቢኖረ ይኖረ እንዲሆኝ ይላለሁ፣ ወድቅ ይላለሁ፣ ወለም ብሎኝ ይላለሁ። እና እንደዚህ ነገር የለም። እግሬ አሁን የራሴ እስከማይመስለኝ ለሴቶች መቼም አይከብዳቸውም ንግግሬ፣ ለወንዶች ይግባቸው አይግባቸው አላውቅም። ሽንቴን ሽንቼ መነሳት እስከሚያቅተኝ እግሬ የኔ እስከማይመስለኝ በቃ የሆነ የተከመረ ነገር እንዳለ ነው የሚሰማኝ። እና ይከብደኛል፣ ብረት ውስጡ ያለ ይመስለኛል። እና መጣሁኝ። እንዲህ ነው የሚያደርገኝ። ሁለተኛ ደግሞ ግራ እጄ ቁርጥማት እንደዚህ ምናምን ነገር ይሰማኛል። ወረቀት ላይ ጽፎ ሰጡኝ። የእግዚአብሔር ሰው እግዚአብሔር ይባርከውና ገና ወደ እኔ ጋር ሲመጣ ከኔ አጠገብ ያሉ ሰዎች ወዳደቁ።
ወረቀቱን ለመስጠት ሲፈልግ እጅ ሽባ ሆነ። በቃ እንዲተጥመለመልኩና ወደቁ። ከዛ ወድቄ እንግዲህ ሰው ይወድቀ ምን እንደሚሆን አያውቅምና ለረጅም ሰዓት እንደተኛው አቃለሁ። ከዛ ስነሳ አግሬ አንድም ነገር በቃ ቀርሞ እንደነበረው በቃ ስሙ ይላል። ሰሙ ፕሮኪዮን እኔ አምስክኜ በቃ አልቅብኝም። በእንባ ነው ሁልጊዜ እግዚአብሔርን ማነጋግረውና አንባዬም አለማለቆ ይገርመኛል። ሁለተኛው ምስክርነቴ የዛሬ ሳምንት ነው የሆነውና የልጅ ልጅ አለኝ ወደ ጣፎ 14ኛ 15ኛ አመት ላይ ነውና ያለው እንዲመጣ ቀጥሬው ነበር። እኔ ቀድሜ ነው የመጣሁት። እሱ ትንሽ አዳራሽ ነው ያለው። እኔ እዚህ ካ ነው ያለሁትና ጸሎት ተጸልዮ ሁሉም ነገር አልፎ እግዚአብሔር ሰው ወደ ኋላ ሲሄድ በር ሲከፈታ ይሁንና ወጣ። እግዚአብሔር ይባርካት። ፓስተር ጁት በር ላይ ነበረችና ልጄን ይዤ ልገባስል አይ አይከባም ከተወጣ በኋላ እሺ እየታዝዣት ውጪ ቁጭ እንዳልኩ ከልጄ ጋራ ይሄን መጻፍ አየሁ። ሁሌም ስገባም ስወጣም አየዋለሁ። ግን የመግዛት ፍላጎትም የለኝም እኔ ለምን እንደሆነ አላውቅም። ለዚህ ቀን እግዚአብሔር ግን ምራክል ሊሰራበት ፈልጎ ነው። ባቢዬ ይሄንን መጻፍ ልግዛለ እንዴ ስለው አምጣ መጻፉን ስለው የማቆም አልመሰለኝም። በጄም ቀርቤም አላየውም። በርቀትችን ነገር ነው ማያትና እሺ ያለኝ ገዛ። ከዛ ሰዓት ሳለቀ ወደ ቤታችን ሄድን። ራት በልተን ከመተኛት በስተቀር መቼም ይሄን አንብብልኝ ወይም አንብብ ለማለት አልችልም። አይኔ ለስድስት አመት የመኪና ጨረር መሰራበት ቦታ ላይ ጎንበስ ቀና ስል ጨረር አግኝቶት ለአመት አይኔ አይም ነበር። አለማየቱንም አላቀ። ባንድ አይኔ እየተጠቀምኩ አንድ አመት ቆያለሁ። አንድ ቀን ከሳሪ ሳምንት ከዚህ ሳምንት በፊት የነበረውን አያይዤ ልንገር ብዬ ነው። አይኔ ለማንበብ ባይብል ስፈልግ አይ እንዲህ ውርውር ይላሉ ፊደሎቹ። ምን ሆኜ ነው ብዬ ልክ እንደ ዶክተር እንዲሳደርግ ይሄኛው ደህና ነው እንዲሳደርግ ይሄኛው አይ። ከዛ ለሊቱን በቃ አደርኩና በማግስቱ ሆስፒታል ሄድኩኝ። የሚያክሙኝ ሆስፒታል ላይ የሚሰሩ ዶክተር በረራ ነበረባቸው በሶስተኛ ቀንና በአጋጣሚ ወደ ቢሮአቸው ገብተው ነው ሲያዩኝ ባላቸው መሳሪያ በሙሉ ሲያዩኝ አይኔ አይም አይንሽ እኮ ጠፍቷል። አይኔ ጠፍቷል? አዎ። ምን ሆነሽ ነበር ሲሉኝ የሆንኩትን ወደ ኋላ ሄጄ መኪና ጨረር አግኝቶ ነበርና እኔ አይኔ አያል አያመኝም አያስለቅሰኝም አያሳክከኝምና አላውቅም። በቃ አይንሽ ጠፍቷል እኔ በረራ ከሶስት ቀን በኋላ አደርጋለሁ ብለው ለሌላ ዶክተር አስተላልፈውኝ ሄዱ። እዛ ሄጄ ለሶስት አመት በግል ማታ ማታ እየታከምኩ ሶስት ጊዜ ሰርጀሪ ተደርጓል። ይሄ አንድ ጊዜ ይሄ ሁለት ጊዜ አይኔ የኔ አይደለም ማለት ነው ሌዘር ነው የተደረገበት። በዛ ሁኔታ ላይ ነው ስድስት አመት ሙሉ በመነጽር ያለሁት። መነጽር ከዛ በፊትም ባደርግ ኖርማሊ ለፀሐይ ነበር ማደርገው። ይሄ ግን ከሰርጀሪ በኋላ የአይን መነጽር ነው ማደርገው። ይሄን መጻፍ ሳዩ አነሳው ልጄን አስተኛ ሁኔ እናሱ ብቻ ነን አንስቼ ሳዩ ይሄ ፒክቸር እንግዲህ በአካል ፊት ያለ አይደለም ሳዩ አይኑ አስፈራኝ። እንዴ በመነጽርም አየው አይኑ አስፈራኝ። በቃ ብቻዬን ነው ማወራ ጌታ ሆይ ምንም አላልኩም። ከቀድሞ አይን እይታዬ ወጥቼ እድሜ አይርዘም እያልኩት ነበር። ምክንያቱም ብዙ ችግር አይቻለሁኝ። ሶስት አመት አራት አመት ሆስፒታል ላይ ስመላለስም ሆነ ስታመም ያየሁት አበሳ እኔና እግዚአብሔር እናውቃለን። ስለዚህ ከዚህ በኋላ ይሄ የኔ አይን አይደለም። ማንበብ ስፈልግ ሳላነብ ቀራለሁ። ማንበብ ውስጤ እያለ ሳላነብ ፍላጎት እያለኝ ሳላነብ አይኔ ባለመሆኑ አላነብም እያልኩ ነበርና ይሄን መጽሐፍ አነሳውና ጌታ ወይ ይሄ አይን ዝም ብሎ አላስፈራኝም። እዚህ አይን ውስጥ አይን አለና ስለዚህ አይኔን እንደነበረ መልሰው ይህን መጽሐፍ ሳላነሳው ከዚህ የሚሰበሰብ ነገር አለ ወደ ላይ የሚሰበሰብ ነገር አለ እና ከዛ በቃ መንፈስ ቅዱስ ያደረገኝን አላቀ የእግዚአብሔር ስም ብሩክ ይሁን። ከዛ ነቃውኝና ይህን መጽሐፍ በቃ ማንበብ አለብኝ ብዬ ወሰንኩ። አንድ አስር ቁጥሮች ስለ መጽሐፉ አጻጻፍ ስለ ደሙ
ይዘት የሚናገር መግለጫ ነው። ከዛ በኋላ ከአምስት ሰዓት ጀምሮ እስከ 9 ሰዓት ድረስ 30 ቁጥር ነው ያነበብኩት በአይኔ ማለት ነው። በአይኔ ያነበብኩ መጽሐፍ ቅዱስ ማንበብ ይርበኛል። እንተያያለን አይዋለው ግን አላነብም ያሳክከኛል። የራሴም አይደለም እንባዬ ይመጣል። እና እንደ እንጀራ ነው እንጀራ አበላዋለሁ አይደለም እሱም ግን መብላት እስከሚያቀተኝ ድረስ ነበር የኖርኩት። እግዚአብሔር ስሙ ብሩክ ይሁን። እንዴት ብዬ እንደምነግራችሁ አላቅም። ለመጀመሪያ ያነበብኩት ምንድነው የተፈጠርኩበትን ዓላማ አራት ዓላማዎችን ነው ያነበብኩት። መዘርዘር ካስፈልጋ ዘረዝራለሁ። ማንበብም ከተፈቀደልኝ አነባለሁ። ለእግዚአብሔር ክብር ይሁን። እግዚአብሔር ዓላማዬ፣ እግዚአብሔር መመሪያዬ፣ እግዚአብሔር ኑሮዬ፣ እግዚአብሔር መንገዴ፣ እግዚአብሔር ሁለንተናዬ። በቃ እኔ ምለው የለኝም። አራት ልጆችና አራት የልጅ ልጆች አሉኝ። ከዚህ ሁሉ ውስጥ ግን እኔና እግዚአብሔር ብቻ ነን ቤቴ ውስጥ ያለ ነው። ስሙ ብሩክ ይሁን። ከፈቀዳችሁልኝ ባነብ ደስ ይለኛል። የተፈጠርኩበት ዓላማ ምዕራፍ አንድ ይላል፣ የደሙ ኃይልና ምስጢሩን መረዳት ወደምችሉበት ዋና ዋና ሀሳቦች ጠልቀን ከመግባታችን በፊት በሕይወታችን እጅግ ወሳኝ ለሆነው ጥያቄ መልስ ከእግዚአብሔር ቃል መመልከት ይኖርብናል ይላል። የተፈጠርንበትም ለምን ዓላማ እንደሆነና ምን አይነት ሕይወት እንደሚኖረን ፈጣሪያችን እንደታቀደልን ካወቅን አሁን የት እንዳለን፣ ምን እንደምናደርግ፣ ወዴት መሄድ እንዳለብን ማወቅ እንድንችል እንደሚገባ ማወቅ አንችልም። እግዚአብሔር ለኛ ያለውን የቀደመ ሐሳብ መረዳታችን ወደዚያ ሐሳብ እንድንመለስ ይረዳናል ይላል። በዚህ መጽሐፍ የምንመለከተው የኢየሱስ ደም የፈሰሰን ዋነኛው ምክንያት ሰው ፈጣሪውን ሰሪውን ወደ አቀደለት የከበረ ፍጻሜ እንዲደርስ ነው። ስለሆነም ቀጥሎ ያሉትን ጥያቄዎች መልሱን ሐሳቡን በዚሁ የመጀመሪያ ምዕራፍ እንመለከታለን ይላል። የእግዚአብሔር ስም የተባረከ ይሁን። ከዚህ በላይ ደስ ይለኛል። ሃሌሉያ። እግዚአብሔርን አመሰግናለሁ። እግዚአብሔርን ተነስታችሁ አመስግኑልኝ። ሃሌሉያ። ተባረክ። አመሰግናለሁ። ስሙ ይባረክ።